ጤና ስጥልን ተመልካቾቻችን እንደምን አላችሁ? ያውሎ ሚዲያ ነው። የዛሬ ሰኔ 7 2013 ያውሎ ማለዳውሪዎችን ነው ጀምሯል። ክብሮች ጋር ቆይታ የማድረገው በቃሉ ለመረው ነው። በቅድሚያም አርዕስተ ዜናዎችን ልንገራችሁ። የቡድን 7 ሀገራት በትግራይ የተኩስ አቁም እንዲደረግ ጥሪ አቅርበዋል። ህብር ኢትዮጵያ እናት ፓርቲ ባልደራስ አብንና መያድ ፓርቲዎች ትላንት በሰጡት ጋዜጣዊ መግለጫ በብዙ ችግሮችና ውጣ ውረዶች የተሞላ ቢሆንም ራሳቸውን ከምርጫው እንደማያገሉ አስታውቀዋል። ነገር ግን በዓለም አቀፍ ደረጃ የተቀመጡ ዝቅተኛ መስፈርቶችን እንኳ ምርጫው አያሟላም ሲሉ ተደምጠዋል። በዝርዝር እናየዋለን። የወላይታ ብሔራዊ ንቅናቄ ወብን እና የወላይታ ህዝባዊ ዲሞክራሲ ግንባር ወህዴግ በወላይታ ዞን የስድስተኛው ሀገር አቀፍ ምርጫ የቅድመ ምርጫ ሂደትና አፈጻጸም ነፃና ፍትሃዊ ያለመሆኑን እና የዓለም አቀፍ መስፈርቶችን ያላሟላ መሆኑን በዞኑ አቀፍ ያደረግነው ዳሰሳ አረጋግጠናል አሉ። በሌላ በኩል የካፋ ህዝቦች ዲሞክራሲያዊ ህብረት ፓርቲ የደቡብ ምዕራብ ኢትዮጵያ ህዝበ ውሳኔ ሰኔ 14 ካልተካሄደ ከምርጫ እራሴን አገላለሁ አለ። የኢትዮጵያ ሰብአዊ መብት ኮሚሽን በትግራይ ክልል ያለው አሳዛኝ ሰብአዊ ቀውስ ከፍተኛ የድንገተኛ አደጋ ስጋት ላይ መድረሱን በእጅጉ አሳስቦኛል ብሏል። ተመልካቾቻችን አሁን ወደ ዝርዝሩ አልፋለሁ፣ አብራችሁን ቆዩ። አምስት ተፎካካሪ ፖለቲካ ፓርቲዎች በጋራ በሰጡት መግለጫ ስድስተኛው ሀገራዊ ምርጫ መሰረታዊ መመዘኛዎችን የማያሟላ መሆኑን በትላንትናው ዕለት አስታውቀዋል። አምስቱ ተፎካካሪ ፓርቲዎች ትላንት ሰኔ 6 ቀን 2013 በጋራ በሰጡት መግለጫ ስድስተኛው ሀገራዊ ምርጫ መሰረታዊ መመዘኛዎችን የማያሟላ መሆኑን ገልጸዋል። የጋራ መግለጫቸውን የሰጡት ፓርቲዎች የአማራ ብሔራዊ ንቅናቄ አብን፣ ባልደራስ ለሁለተኛ ዲሞክራሲ ፓርቲ ባልደራስና የመላው ኢትዮጵያ አንድነት ድርጅት መያድ እንዲሁም ህብር ኢትዮጵያና እናት ፓርቲ ምንም እንኳን ምርጫው መሰረታዊ መስፈርቱን ባያሟላም ህጉን አክብረን በምርጫው እስካሁን መሳተፋችን አግባብ ነው ብለዋል። ፓርቲዎቹ የቅድመ ምርጫ ሂደቱን አስመልክቶ ከእያንዳንዱ ፓርቲ ወካዮች ተገኝተው ሀሳብና አስተያየት እንዲሁም ከጋዜጠኞች ለተነሱላቸው ጥያቄዎች ትላንት በሰጡበት መግለጫቸው ላይ ምርጫው አዲስ ምዕራፍ ክፋች ሊሆን እንደሚችል በማሰብና ተስፋ በመያዝ በስድስተኛው ሀገር አቀፍ ምርጫ ላይ የጎላ እርሻ እያበረከቱ መቆየታቸውን፣ ነገር ግን አሁን ላይ ነፃና ታማኒ እንዲሁም ዲሞክራሲያዊ ምርጫ ይደረግ ይሆናል ለማለት የሚያስችል ትንሹ መመዘኛ እንኳን አለመሟላትን ተናግረዋል። በመሆኑ ፓርቲዎቹ ያለፉበትን የቅድመ ምርጫ ሂደትን ለህዝብ ይፋ ማድረጋቸው መራጩ ህዝብ መጨረሻ ላይ የራሱን ውሳኔ ለመወሰን እንደሚረዳው በመጠቆም በእጩዎችና በመራጮች ምዝገባ ወቅት እንዲሁም በምርጫ ቅስቀሳ ወቅትና በአመራርና በአባላት ላይ በካሬዎች የደረሰባቸውን በደል በዝርዝር አብራርተዋል። በጋዜጣው ላይ የተገኙት የአብን ሊቀመንበር አቶ በለጠ ሞላ እንዲሁም ከባልደራስ ዶክተር በቃሉ አጥናፉ፣ ከመኢአድ ይበቃል ደሳለኝ እንዲሁም ከህብር ኢትዮጵያ ኢንጂነር ይልቃን እና ከእናት ፓርቲ ያየህ አስማረ ተገኝተዋል። የህብር ኢትዮጵያ ኢንጂነር ይልቃን በመግለጫው ላይ እንደተናገሩት ከሆነ የኢትዮጵያ መንግስት ያለ አይመስልም። በዚህም 79 የምርጫ ጣቢያዎች ከምርጫ ቦርድ እውቅና ውጭ ተከፍተው ተገኝተዋል። መንግስትም በአንድም ይሁን በሌላ መንገድ ሐሰተኛ መሆኑንና ማይረባ መሆኑን ራቁትን አስቀርጠነዋል። ይህንን ደግሞ ለኢትዮጵያ ህዝብ ማጋለጣችን እንቀጥላለን። ይህ የምርጫ ሂደት ውስጥ መኖራችን አንዱ ያመጣው ለውጥ ነው ብለዋል። ኢንጂነር ይልቃን አክለውም በምርጫ ሂደት ውስጥ መቆየታችንና በሚቀጥለው ጊዜም ያሉት ሂደቶች መሳተፋችን መንግስት አምባገነን ለመሆን ለሚያደርገው ጉዞ እውቅና መስጠት አይደለም። ከዚህ በፊት ይቀርቡን የነበሩትን አቋርጦ መውጣትና የፖለቲካ ፓርቲዎች ተስፋ ይቆርጣሉ የሚለውን የሚሰብር ነው ሲሉ ተደምጠዋል። የአብን ሊቀመንበር የሆኑት አቶ በለጠ ሞላ በበኩላቸው በአማራ ክልል በተለይም ደግሞ በአንዳንድ አካባቢዎች አሁን ላይ ከቅርብ ጊዜያት ወዲህ ከአባሎቻችን እየተገደሉ ነው፣ ከፍተኛ እንግልት እየደረሰብን ነው። በኦሮሚያ ክልል ከዚህ በፊት ምንም የፖለቲካ ፓርቲ እንቅስቃሴ እንዳይደረግ የተደረገውን ሞዴል በመውሰድና በኦሮሚያ ብልጽግና የበላይነት እያዙብናን ያሉ የአማራ ብልጽግና አመራሮችም አሁን በአማራ ክልል ከፍተኛ ወከባ እየፈጸሙብን ነው ሲሉ ተናግረዋል። ከባልደራስ የተገኙት ዶክተር በቃሉ አጥናፍ በበኩላቸው ምርጫው በተደጋጋሚ ኢታማኒና ዝቅተኛ መስፈርቶችን የማያሟላ መሆኑን በተደጋጋሚ ለምርጫ ቦርድ ብናሳውቅም ምርጫ ቦርድ እስካሁን ድረስ ዝም ብሏን ብለዋል። ከዚህ በፊት ታይቶ በማይታወቅ ሁኔታ እየተካሄደ ያለውን ይህንን የማጭበርበር ስራ ህዝቡ እንዲያውቅ እያደረግን ያለ ነው። እስካሁን ካቀረብናቸው ጥያቄዎች አንድ እንኳን የተመለሰ የለም ያሉት ዶክተር በቃሉ አጥናፉም መንግስትም ሆነ ምርጫ ቦርድ እያደረጉት ያሉትን የምርጫ ሂደት በተመለከተ ህዝቡ እውቅና እንዲኖረው እንፈልጋለን። በሚቀጥሉት ጊዜያትም ካልተሻለ ስለዚህ ምንም አይነት የምርጫ ሂደቱ ተአማኒነት የለውም፣ በውጤቱም ሆነ በምርጫ ሂደቱ ላይ አሉታዊ ተጽዕኖ ያሳድራል ሲሉ ተደምጠዋል። እነዚህ ፓርቲዎች በአጠቃላይ በትላንትናው ዕለት በሰጡት መግለጫ ምርጫው ዓለም አቀፉ መስፈርት ዝቅተኛ የሚባለውን እንኳን አያሟላም ሲሉ ተደምጠዋል። ይህ በእንዲህ እንዳለ የወላይታ ብሔራዊ ንቅናቄ ዋብና የወላይታ ዲሞክራሲያዊ ግንባር ወህዴግ በወላይታ ዞን የስድስተኛው ሀገራዊ ምርጫ የቅድመ ምርጫ ሂደትና አፈጻጸም ነፃና ፍትሃዊ ያለመሆኑን እናም የዓለም አቀፍ መሰረቶችን ያላሟላ መሆኑን በዞኑ ባደረግነው የዳሰሳ ጥናት አረጋግጠናል ብለዋል።
በቅድመ ምርጫው ምራፍ አፈጻጸም የገዥው ፓርቲ ካድሬዎችና የመንግስት ሹመኞች የፈጸሟቸው መሰረታዊ የህግ ጥሰቶች ተጣርተው መሰረታዊ የርምት ወይም ህጋዊ እርምጃዎች የማይወሰድባቸው ከሆነ ቀጣዮቹ ሁለት የምርጫ ምራፎች ነጻ ፍትሐዊና ቅቡል መሆን እንደማይችሉ በዳሰሳች አረጋግጠናል ያሉት ሁለቱ የወላይታ ህዝብን ወክለው የሚንቀሳቀሱ የፖለቲካ ፓርቲዎች ውይይት ካደረጉ በኋላ ከሁሉም የፖለቲካ ፓርቲዎች የተወከለ ከፍተኛ አመራር ቡድን በትላንትና ሁለት የጥናቱን ውጤት ከነፍትሄ ሀሳቡ ለኢትዮጵያ ብሔራዊ ምርጫ ቦርድ በጽፍ አቅርቧል ነው የተባለው። በተጨማሪም በዚህ ጉዳይ ላይ ቡድኑ ለተለያዩ ሀገር አቀፍና ዓለም አቀፍ ሚዲያዎች ጋዜጣዊ መግለጫ ሰጥቷል ተብሏል። ይህ በእንዲህ እንዳለ የከፋ ህዝቦች ዲሞክራሲያዊ ፓርቲ በየደቡብ ምዕራብ ኢትዮጵያ ህዝበ ውሳኔ ሰኔ 14 ካልተካሄደም ከምርጫው ራሴን አገላለሁ ብሏል። የከፋ ህዝቦች ዲሞክራሲያዊ ፓርቲ የደቡብ ምዕራብ ኢትዮጵያ ህዝበ ውሳኔ ቀደም ብሎ በተያዘለት ዕለት ሰኔ 14 2013 የማይካሄድ ከሆነ ከስድስተኛው ሀገራዊ ምርጫ ራሱ እንደሚያገልን ያስታውቀው ፓርቲ ይህን ያለው የኢትዮጵያ ብሔራዊ ምርጫ ቦርድ የደቡብ ምዕራብ ህዝበ ውሳኔን በተመለከተ ትላንት እሁድ ባዘጋጀው ውይይት ላይ ነው። የከፋ ህዝቦች ዲሞክራሲያዊ ህብረት የስራ አስፈጻሚ አባል የሆኑት አቶ ታደስ ተፈራ ይህን ሪፈረንደም ከምርጫው በላይ ለህዝብ ወሳኝ ነው ሲሉ የፓርቲያቸውን አቋም በውይይቱ ላይ አንጸባርቀዋል። ምርጫ ቦርድ ህዝበ ውሳኔው ለመራዘም በምክንያትነት ያቀረበው በአካባቢው ያለውን የጸጥታ ችግር መሆኑን የጠቀሱት አቶ ታደሰ የህዝቡን መሰረታዊ እንቅስቃሴ የገደበ የጸጥታ ችግር የለም ሲሉ የቦርዱን ገለጻ የሚቃረን አስተያየት ሰጥተዋል። ብሔራዊ ምርጫ ቦርድ መመሪያ አውጥቶ እና ግብረ ኃይል አደራጅቶ ህዝበ ውሳኔውን አልመራም ሲሉም ቦርዱን የወቀሱት የፓርቲው ስራ አስፈጻሚ አባል ተፈጠሩ የተባሉ የጸጥታ ችግሮችን ቢሆኑ በቦርዱ አማካኝነት በጊዜው ሊፈቱ ይገቡ የነበሩ ናቸው ሲሉ ተችተዋል። የደቡብ ምዕራብ ኢትዮጵያ ህዝበ ውሳኔ ለማራዘም ቦርዱም የተወሰነውን ውሳኔ በስብሰባው ላይ በግልጽ ተቃውሟል። ይህን ተከትሎም ፓርቲያቸው ምናልባትም ሰኔ 14 ህዝበ ውሳኔው ካልተካሄደም ራሱን ከምርጫው ሊያገልል እንደሚችል ተናግረዋል። የኢትዮጵያ ሰብአዊ መብት ኮሚሽን በትግራይ ክልል ያለው አሳዛኝ ሰብአዊ ቀውስ ከፍተኛ ድንገተኛ አደጋ ስጋት ላይ መድረሱ በእጅጉ አሳስቦኛል አለም። በምግብ እጥረት የተጎዱ የህፃናት ቁጥር በየጊዜው እየጨመረ መምጣቱን የሚያመለክቱ ሪፖርቶች በክልሉ ከሚገኙ የጤና ተቋማት እንደደረሱትም ኮሚሽኑ አስታውቋል። በትግራይ ክልል ያለው አሳዛኝ ሰብአዊ ቀውስ ከፍተኛ የድንገተኛ አደጋ ስጋት ላይ መድረሱን በእጅጉ ያሳስበኛል ነው ያለው ኢሰመኮ። ኢሰመኮ የተቀናጀ የምግብ ዋስትና ደረጃ ምደባ በቅርቡ ባወጣው ሪፖርት እንደጠቀሰው በትግራይ ክልል ያለውን አሳዛኝ ሰብአዊ ቀውስ ከፍተኛ የድንገተኛ አደጋ ስጋት ላይ መድረሱን በእጅጉ ያሳስበኛል ብሏል። በክልሉ ከሚገኘው ጤና ተቋማት ለኮሚሽኑ የደረሱት ሪፖርቶች በምግብ እጥረት የተጎዱ የህፃናት ቁጥር በየጊዜው እየጨመረ መምጣቱ ማመላከታቸውንም ኮሚሽኑ አስታውቋል። የሰብአዊ እርዳታን ተራሽነት በአፋጣኝ የማረጋገጥ አስፈላጊነት ያነሳው ኮሚሽኑ ተራሽ በሆኑ አብዛኛው አካባቢዎች ጭምር ያለውን የሰብአዊ እርዳታ ድጋፍ እጥረት ለማሟላት ተገቢውን ጥረት መደረግ እንዳለበት በአጽንኦት አሳስቧል። ኮሚሽኑ ከዚህ ቀደም ያደረጋቸውን ጥሪዎች ያስታወሱት ዋና ኮሚሽነር ዶክተር ዳንኤል በቀለ በሰብአዊ መብት ጥሰት የፈጸሙ አካላት ተጠያቂነት ለማረጋገጥ ለሚደረገው ጥረት እንደተጠበቀው ነው። መቆየት የማይችለው አስቸኳይ ጉዳይ ግን አስፈላጊው አቅምና ሀብት ሁሉ በማሰባሰብ የሰብአዊ እርዳታ ተደራሽነት ማረጋገጥና ሰብአዊ እርዳታ ለሚያስፈልጋቸው የህብረተሰብ ክፍሎች እርዳታ ማድረግ እንደሆነ ገልጸዋል። የተባበሩት መንግስታት ድርጅት ተመድ በክልሉ ያለው ሁኔታ የከፋ ረሃብ ሊያስከትል እንደሚችል በማሳሰብ አፋጣኝ እርምጃዎች እንዲወሰዱ ሲያስጠነቅቅ ነበረ። የድርጅቱ የሰብአዊ ጉዳዮች ማስተባበሪያ ኦቻ በክልሉ 350 ሺህ ገደማ ዜጎች ለረሃብ ተዳርገዋል ሲል መግለጫ ማውጣቱም ይታወሳል። ምንም እንኳን መንግስት ሪፖርቱን በተደጋጋሚ ቢያስተባብልም ከሰሞኑ በጠቅላይ ሚኒስትር ጽህፈት ቤት መቀመጫቸውን አዲስ አበባ ላደረጉ የውጭ መገናኛ ብዙሃኖች መግለጫን የሰጡት የኢትዮጵያ ብሔራዊ አደጋ ስራ አመራር ኮሚሽን ኮሚሽነር አቶ ካሳም በክልሉ ረሃብ አለ ለማለት የሚያስችል ሁኔታ የለም ማለታቸው የሚታወስ ነው። የቡድን ሰባት ሀገራት በትግራይ የተኩስ አቁም እንዲደረግ ጥሪ አቀረቡ። የበለጸጉት ቡድን ሰባት ሀገራት መሪዎች በኢትዮጵያ ትግራይ ክልል የተኩስ አቁም እንዲደረግ ጥሪ አቅርበዋል። መሪዎቹ ለሶስት ቀናት ያካሄዱት ስብሰባ ሲያጠናቁ በተለያዩ ጉዳዮች ላይ ባወጡት ባለ 70 ነጥብ የአቋም መግለጫ በትግራይ የቀጠለው ግጭት በመቶ ሺዎች የሚቆጠሩ ሰዎችን ለጠኔ መጋለጣቸውን ጨምሮ እየተፈጠረ ያለውን ግዙፍ ሰብአዊ አደጋ አሳስቦናል ብለዋል። የአሜሪካው ፕሬዚዳንት ጆን ባይደን ጨምሮ የናጠጡ ሰባት የዓለም ሀገራት መሪዎች በደቡብ ምዕራብ ኢንግላንድ ባደረጉት የፊት ለፊት ስብሰባ አንገብጋቢ ብለው ከመከሩባቸው ዓለም አቀፍ ጉዳዮች ውስጥ በትግራይ የተከሰተው ሰብአዊ ቀውስ አንዱ ነው። የሀገራቱ መሪዎች ትላንት እሁድ ሰኔ 6 2013 ዓ.ም ባወጡት የጋራ የአቋም መግለጫ ጠብጫሪነት በፍጥነት እንዲቆም፣ ሁሉም አካባቢዎች የእርዳታ ድርጅቶች ያልተገደበ እንቅስቃሴ እንዲፈቀድላቸውና የኤርትራ ወታደሮች በአፋጣኝ እንዲወጡ ጥሪ እናቀርባለን ብለዋል። የቡድን ሰባት ሀገራት መሪዎች በዚህ መግለጫቸው በትግራይ ክልል ተፈጽመዋል ያሏቸውን ወሲባዊ ጥቃቶች ጨምሮም አሰቃቂ ድርጊቶችን አውግዘዋል።
መሪዎቹ በክልሉ የሰብአዊ መብት ጥሰቶችን የፈጸሙ አካላት ለፍትህ እንዲቀርቡም ጠይቀዋል። በተባበሩት መንግስታት ድርጅት የሰብአዊ መብት ከፍተኛ ኮሚሽነር የተጀመረው ምርመራ በጸጋ እንደሚቀበሉትም ያስታወቁትም ቡድን ሰባት ባለ የሚታወቁት የሰባቱ ሀገራት መሪዎች ይህን መግለጫ ከማውጣታቸው ከሶስት ቀን በፊት የአውሮፓ ህብረትና አሜሪካ በትግራይ ጉዳይ ተመሳሳይ አቋም የተንጸባረቀበት ስብሰባ አካሂደው ነበረ። በቪዲዮ ኮንፈረንሱ ላይ በተካሄደው በዚሁ ስብሰባ የተሳተፉት የአውሮፓ ህብረትና የአሜሪካ ባለስልጣናት ባወጡት መግለጫ በትግራይ እገዛ ለሚያስፈልጋቸው እርዳታ ይደርስ ዘንድ በግጭቱ የሚሳተፉ ሁሉም ወገኖች ተኩስ እንዲያቆሙ ጠይቀዋል። የኢትዮጵያ መሪዎች ብሔራዊ እርቅና መግባባት የሚፈጥር ሰፊና አካታች የፖለቲካ ሂደት እንዲከተሉ ጥሪ እናቀርባለን ያሉት የቡድን ሰባት ሀገራት የአውሮፓ ህብረትና አሜሪካ ከዚህ ፊት ባወጡት የጋራ መግለጫቸው ላይ ተፋላሚ ወገኖች በሰላማዊ ሰዎች ላይ ጥቃት ከፈጸም እንዲቆጠቡ አሳስበው ነበረ። የኢትዮጵያና የኤርትራ ባለስልጣናት ከዚህ ቀደም ቃል በገቡት መሰረት የኤርትራ ወታደሮች የትግራይን ክልል ለቀው መውጣታቸውን ማረጋገጥ አለባቸው ብሎም ነበር። ጠቅላይ ሚኒስትር ዶክተር አብይ አህመድ አስተራር ከምዕራባውያን በተከታታይ የሚቀርብበት ወቀሳ ማብራሪያና ማስተባበያ በመስጠት ለመከላከል እየሞከረ ነው። የውጭ ጉዳይ ሚኒስትሩ አቶ ደመቀ መኮንን ባለፈው ቅዳሜ በቪዲዮ አማካኝነት በመስሪያ ቤታቸው ይፋዊ የፌስቡክ ገጽ ያሰራጩት መግለጫ ለዚህ አንድ ማሳያ ተደርጎ ተወስዷል። ውጭ ጉዳይ ሚኒስትሩ በዚሁ የቪዲዮ መልእክታቸው በዓለም አቀፍ ማህበረሰብ ውስጥ አንዳንድ ወገኖች በሰብአዊነት ስጋት ሽፋን የኢትዮጵያን አንድነት ለማዳከም የጀመሩት ዘመቻ አሳዛኝ ነው ሲሉም ተደምጠዋል። መንግስታቸውን የማሳነስ ነው ያሉትን አካሄድ እንደማይቀበሉት የገለጹ አቶ ደመቀ ግለሰቦችና አጋሮች ጠቃሚ ያልሆኑ ካሏቸው እንቅስቃሴዎች እንዲታቀቡ ጠይቀው ነበር። አንዳንድ ተዋናዮች በሰብአዊ እርዳታ ሽፋን ሽብርተኛ ቡድንን ለማስታጠቅ የጦር መሳሪያ ለማሳለፍ ለመሞከራቸው ታማኝ መረጃ አለን ብለዋል አቶ ደመቀ። የኢትዮጵያ መንግስት የትግራይ ክልል እያስተዳደር የነበረው ህወሓትን በሽብርተኛ ተፈረጁ ይታወሳል። የቡድን ሰባት ሀገራት መሪዎች ግን በትላንትናው ዕለት መግለጫቸው ሁሉም ወገኖች ለቀውሱ ብቸኛ መፍትሄ የሆነውን ታማኝ የፖለቲካ ሂደት እንዲከተሉ ጥሪ አቅርበዋል። መሪዎቹ ለሁሉም የኢትዮጵያውያን ሰብአዊና ፖለቲካዊ መብቶች የሚከበሩት መጻኢ ጊዜ ሲባል የኢትዮጵያ መሪዎች ሊከተሉ የሚገባቸውን ሂደት በመግለጫቸው ጠቁመዋል። የኢትዮጵያ መሪዎች ብሔራዊ እርቅና መግባባት የሚፈጥር ሰፊና አካታች የፖለቲካ ሂደት እንዲከተሉ ጥሪ እናቀርባለን ያሉት መሪዎቹ የቡድን ሰባት ሀገራት ተብሎ የሚጠሩት ካናዳ፣ ፈረንሳይ፣ ጀርመን፣ ጣሊያን፣ ጃፓን፣ ዩናይትድ ኪንግደም እና አሜሪካ ናቸው። ተመልካቾቻችን የዛሬው ለማለዳ ወሬዎች ነበሩ። ከወሬዎች ጋር ቆይታ ያደረኩት በቃሉ አለመራው ነኝ። መልካም ጊዜ እመኛለሁ።